ፈጣሪ አለ ከአመት በፊት በትንሽ መንደር ውስጥ የምትኖር ትንሽ ቤተሰብ ያላት ዳሴት ነበረች ብቻዋን ሙሉ ቤተሰቡን መመገብ አልቻለችም ባለቤቷን በመኪና አደጋ ነበር ያጣችው ምንም የቀረ ገንዘብ አልነበራትም ስራ ብትፈልግም በሰፈሩ ሰራተኛ መቅጠር የሚችል አቅም የነበረው ሰው አልነበረም ልጅቷን በረሃብ ምክንያት ለሰዓታት ሲያለቅሱ ትመለከት ነበረ በአንድ የሬዲዮ ፕሮግራም ላይ ሰዎች ደውለው በድፍረት የፈጣሪን እርዳታ ሲጠይቁ ሰማች ነገሮች ከዚህ በላይ መሸከም ስላልቻለች ወደ ራዲዮ ጣቢያው ደውላ የፈጣሪን እርዳታ ጠይቀች አንድ ሃይማኖት የሌለው አድማጭ ሊቀልድባት አሰበ ስልክ ደውሎ የፈጣሪን እርዳታ ለማግኘት ማሰብ ሞኝነት እንደሆነ ሊያሳውቃት ፈልጎ አድራሿን ከሬዲዮ ጣቢያው ተቀብሎ ለጸሐፊዋ ብዙ ምግብና ለልጆቿ የሚሆናት አንዳንድ ነገሮችን እንድትከለክላቸው አዘዛት ሴትየዋ ማን እንደላከ ከጠየቀችሽ ሴጣን ነው በያት አላት ጸሐፊዋም ወደ ሴትዮዋ ሰፈር ስትደርስ ሴትዮዋ ለተደረገላት እርዳታ በጣም ተደስታ አመሰገነች የመጣላትን ምግብ አንድ በአንድ ወደ ቤት አስገባች ማን እንደላከልሽ ማወቅ አትፈልግም አለቻት ጸሐፊዋ ሴትዮም አላውቅም ፈጣሪ ካዘዘው ሴጣንም ይታዘዛል አለች በምድር ላይ የሚፈጠረው ነገር ሁሉ በምክንያት ነው ለነገሮች መፈጠር ምክንያቶች ደግሞ እኛ በፈጣሪ ፈቃድ ነው በፈጣሪ የሚያምኑ ሰዎች ምድር ላይ የተፈጠረበት ዓላማ መልእክቱን አይረዱም ማድረግ ያለብን ነገር ቢኖር ማመን ነው ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት ፔጃችንን ላይክ እንዲያደርጉን ጠይቃለን ሼር በማድረግም ለሌሎች ያደርሱ